ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላማችሁ ያላችሁበት ይብዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ማስተዋውቃችሁ እንግዲህ ይሄንን ፈንድሻ ሁለት አይነት ፈንድሻ አብረን እንሰራለን ማለት ነው። ዛሬ ማስተዋውቃችሁ ልጅ ዩቲዩበር ናት፣ ሉሌ ለማ ትባላለች። እንግዲህ በዘመናዊና በባህላዊ ምግብ ቆንጆ ቆንጆ ምግቦችን የምታሳየን የምትሰራለን ልጅ ናት ማለት ነው። እሷን እንግዲህ ማታቋት ዛሬ እሷ ቤት ተገኝቼ ከእሷ ጋር እንግዲህ ሁለት አይነት ልዩ የሆነ የፈንድሻ አሰራር ይዤላችሁ መጥቻለሁ ማለት ነው። ከእሷ ጋር እየሰራን እሷ የመጀመሪያውን የፈንድሻ አሰራር እንግዲህ በገበታ ቅቤና በቸኮሌት ጀምራለች ማለት ነው። ይኸው እንደምታዩት ድስቱ ግሏል። ድስቱ ላይ ቸኮሌት አርጋለች፣ የገበታ ቅቤ አርጋለች። ከዛም በቆሎን ፈንድሻውን አርጋ አብራ እያሸችው ነው ማለት ነው ሁሉንም። ከዛም ሁሉንም በአንድ ላይ እንደዚህ አድርገን እናማስለዋለን ማለት ነው፣ በደንብ እንዲዋሃድ። የገበታ ቅቤውና ፈንድሻው፣ ቸኮሌቱ ሁሉም በአንድ ላይ እንደዚህ አድርገን እናሸዋለን ማለት ነው እንደምታዩት። ከዛም ጋዛችን ላይ ብዙ ሙቀት ሳንጨምር በመካከለኛ ሙቀት እንደዚህ አድርገን ለትንሽ ደቂቃ እናማስለዋለን ማለት ነው፣ በደንብ ሁሉም እንዲዋሃድ ማለት ነው፣ ቸኮሌቱም ሁሉም ነገር ወደ ውስጥ። እንግዲህ እሷ የመጀመሪያውን ስትሰራ እኔ ደግሞ የሚቀጥለውን እሰራለሁ ማለት ነው። እንግዲህ ተመልካቾቼ እኔ በእሷ ቤት እገኛለሁ። ይኸው አሁንም እንደዚሁ በደንብ እያማሰለችው ነው ያለው፣ ምክንያቱም በደንብ እንዲዋሃድ ነው ጣዕሙ ወደ ውስጥ እንዲገባ። ያው እንደዚህ እያደረገች ከዛ ትከድነዋለች። ያው እንግዲህ ተከድኗል። ያው እስከሚፈካ ድረስ እንጠብቀዋለን ማለት ነው። እንዳልኳችሁ ጋዛችንን መጨመር የለብንም ይህንን ለመዘጋጀት። እንግዲህ እንደዚህ እያደረግን እያወጋን እያወራን እየተጫወትን ፈንድሻችንን እየሰራን ነው ማለት ነው። እናንተም ትወዱታላችሁ ብለን እናስባለን። አብዛኛውን ልጆች ያለን እንደዚህ አይነት ፈንድሻዎችን ማዘጋጀት በእንደዚህ አይነት መልኩ በጣም የሚጥምና ቀለል ያለ ስለሆነ ለአሰራር የማይከብድ ነው። ትወዱታላችሁ ብለን እናስባለን። ይኸው አሁን ይበቃዋል በደንብ መታሸቱ። ከዛም ከድነን እንጠብቀዋለን ለትንሽ ደቂቃ። ይሄው እንግዲህ በደንብ እየፈካ ነው፣ በቸኮሌት የምንሰራው የፈንድሻ አይነት ማለት ነው። ይሄው ፈክቷል ማለት ነው። የመጀመሪያው የፈንድሻ አሰራራችን እንደዚህ ቆንጆ ሆኖ ወጥቷል። የቸኮሌት እና በገበታ ቅቤ የሰራ ነው። እሱን ገልብጠን ደግሞ ሁለተኛውን እኔ እሰራለሁ ማለት ነው። እሷ የመጀመሪያውን ሰርቷለች ሉሌ ለማ። ይኸው ጥሩ ሆኖ ፈክቷል ማለት ነው። ቸኮሌትም ከውስጡ በደንብ ተዋህዷል ሁሉም ነገር። ይኸው እንደምታዩት በጣም የሚያምር ቆንጆ ሆኖ ወጥቷል ማለት ነው። ሁለተኛውን ደግሞ ለመስራት የሚያስፈልገን ነገር እንደ ሁልጊዜውም እንደምናፈካው ዘይት አድርገን ፈንድሻችንን እናፈካለን ማለት ነው። ከዛም እዚህ ጋራ መጥበሻ አዘጋጅቻለሁ። እኔ የምሰራው ሁለተኛውን መጥበሻዬ ላይ ስኳር አረጋለሁ፣ ግማሽ ኩባያ ስኳር፣ አንድ ኩባያ ደግሞ ወተት እዚህ ጋራ አዘጋጅቻለሁ። እንደምታዩት ለሱ እንደ ክሬም ለምሰራለት ማለት ነው። ግን ጥብቅ ብሎ እጃችን ላይ ብዙም የሚጣበቅ አይደለም። በጣም ደስ የሚል ውህድ ነው ማለት ነው። ይሄኛውን ፈንድሻይን በደንብ ካፈካሁት በኋላ ይሄኛው ፈንድሻ የእሷ ያፈካችው የሉሌ ነው። በጣም የሚጥም ነው የቸኮሌት። እውነት ለመናገር ልጆች በተለይ በጣም ነው የሚወዱት ከሚገባው በላይ።
ይሄኛው እስከሚፈካልኝ ድረስ መጥበሻዬ ላይ እንዳልኳችሁ ግማሽ ኩባያ ስኳርና አንድ ኩባያ ወተት አዘጋጃለሁ። ይሄኛው ማሰራሩ እንዳልኳችሁ ሁለቱም የሚከብድ አይደለም። ያኛው የቸኮሌቱ፣ ይሄኛው ደግሞ የስኳር በወተት የምንሰራው ምንም የሚከብድ አይደለም። ወተት የምጠቀመው አንድ ኩባያ ነው እንዳልኳችሁ፣ ግማሽ ኩባያ ስኳር አድርገን ነው መጥበሻ ላይ በደንብ ብራውን እስከሚሆን ድረስ መጥበሻ ላይ ካመስኩት በኋላ እንግዲህ አሰራሩ ነው በሂደት እያየ ነው። ትንሽ በዛ ስላለ ዘይቱ ትንሽ ከላይ ጨምርበታለሁ ድጋሜ ማለት ነው። ዘይቱን አብስተነዋል እና ከላይ ጨምርበታለሁ ፈንድሻውን። እስከዛው ደግሞ በቸኮሌት የተሰራውን ፈንድሻ ያው ሉሌ እየበላች ነው፣ እኔም ከስር ከስር እየበላን ልጆቹ ጋም ሳናደርስ እንግዲህ እየጨረስ ነው ነው። ይሄው መጥበሻ እንደዚህ ግሏል። ከጋለ በኋላ ስኳሩን አረገዋለሁ፣ ግማሽ ኩባያ ነው ያልኳችሁ። መጥበሻ ላይ ገለብጠውና እሱንም ብራውን እስከሚሆን ድረስ በደንብ አገላብጬ አበስለዋለሁ። ኩባያ ይሄው እንደምታዩት አንድ ኩባያ ወተት እዚህ ጋር አድርጌያለሁ። ይሄው ፈንድሻው በደንብ አድርጌ በደንብ ፈክቶልኛል ማለት ነው። እሱን ሳህን ላይ ገለብጠዋለሁ። ይሄው እንደምታዩት ሁሉም ቆንጆ ሆኖ ፈክቷል። ስኳሩ ያው እስከሚቀልጥልን ድረስ እጠብቃለሁ። እንደዚህ ባለ መልኩ ቆንጆ ነው ቆልጧል። ይሄው እንደምታየው ብራውን እስከሚሆን እንጠብቃለን። በደንብም ማረር የለበትም። ከዛም ወተቱን ስንጨምር መጠንቀቅ አለብን። አንዳንዴ ወደ ላይ ግንፍል ብሎ ስለሚነሳ ተጠንቅቀን ማድረግ አለብን ማለት ነው። ይኸው እንደምታየው ይኸው እኔ ጋር ሱር ላይ እንትን ብሏል፣ ተፈነጣጥሯል እና መጠንቀቅ አለብን። ከሳቱ ዞር አድርገን ነው መጨመር ያለብን ወተቱን። ከዛ እንደዚህ አድርገን ለትንሽ ደቂቃ እናበስለዋለን ማለት ነው። ይኸው ለትንሽ ደቂቃ እንደዚህ እያረኩኝ ትንሽ ወፍር እስከሚል ድረስ እጠብቀዋለሁ ማለት ነው። እዚህ ጋር የማስታውሳችሁ ነገር ቢኖር በእጃችን ማቆም የለበትም ስኳሩ ከወተቱ ጋር እስከሚዋሃድ፣ ካለበለዚያ ጓጉሎ ወይ በጥስጥስ ብሎ ስለሚቀመጥ ቶሎ ቶሎ ማማሰል አለብን እንደዚህ እስከሚወፍር ድረስ እና ይህንን ፈንድሻችን ጋር ግን በመለወስ በጣም በጣም የሚጥም ከሚገባው በላይ ጣዕሙ ልነግራችሁ አልችልም። ራሱ ልጆቻችሁ መቼም ጨምሩ ጨምሩ እያሉ እንደሚያስቸግሯችሁ እርግጠኛ ነኝ እና በጣም ተወዱታላችሁ ብዬ አስባለሁ። ይኸው በትኩሱ እንደዚህ አድርገን ፈንድሻችን ላይ አድርገን እናማስሏለን ማለት ነው። በደንብ እንዲዋሃድልን ሁሉንም። ይኸው እንደምታዩት እንደዚህ ይመስላል እንግዲህ የዛሬ ከዩቱበር ጓደኛዬ ጋር የሰራነው ከሉሌ ለማ ጋር ይሄን ይመስላል ማለት ነው። የቸኮሌትና በገበታ ቅቤ የተሰራ ፈንድሻና ከስኳርና ከወተት የተሰራ ፈንድሻ ይሄን ይመስላል። ተመልካቾቼ እንግዲህ ይህን ይመስላል። እንደምትወዱት ተስፋ እናደርጋለን። በሁለት ዩቱበሮች የተሰራ ፈንድሻ ነው ማለት ነው። ሁለቱም በጣም ልዩ ጣዕም ያለው ነው። ሞክራችሁ ሀሳባችሁን ብትነግሩን ደግሞ ደስ ይለናል። የሉሌ ለማን ሊንክ ከኮመንት ስር አስቀምጥላችኋለሁ። እንግዲህ ሀሳብ ካላችሁ ኮመንት ላይ አስቀምጡልን። በሌላ ቪዲዮ በአዲስ ቪዲዮ እስከመመጣ ድረስ ተመልካቾቼ ሁላችንም ባለንበት ፈጣሪ አምላክ ይጠብቀን። መልካም ጊዜ።